سلام سلام ديت ناتش داناي سنين يا يا تشالاتشت هاشتاغ تايم نو بزار هاشتاغ تايم برنامجنا انغدي موسيقيانياو يا زيما داراسي انديو ماقناباري يهونو روفنان ماستر كلاس بتبالو زغجتو 150 يميهونو جماري موسيقيانيوچن لمد يمياكافلبتن برنامج انا يالن يي برنامج كاتزغاجت انش قويت بلا نغرغن زاري ودنانتا يمنادرس يونال تكتاتلت روفنان كواندنا متا ثانك يو سيسلا ماستر كلاس ناورانا ምንድነው ኢንስፓየር ያደረጋችሁ ነገር? ሶ ብዙ ልጆች ይጠይቁናል ይጠይቁኛል ፐርሰናሊ ፕሮዳክሽን ዴት ነው እንደዚህ እንዴት ነው ጋይደንስ ይፈልጋሉ አንድ ሱ ነው ሁለተኛው ደግሞ እንደ ግዴታ ያለው የሆነ ሰው የሆነ ቦታ ከደረሰ በኋላ በተለይ እንደኛ አይነት ሀገር ላይ ስንኖር ብዙ ትምህርት ቤቶች በሌሉበት ያሉትም ትምህርት ቤቶች ደግሞ እንደዚህ በተለይ ፕሮዳክሽን ላይ ብዙ አቅም ሰጥተው መስራት በማይችሉበት ሁኔታ ሲሆን የሆነ ቦታ ከደረሰን በኋላ አንድ ነገር ማሳየት በየትኛውም ዘርፍ በሙዚቃ ብቻ ሳይሆን አንድ ሰው ያንን የማድረግ ግዴታ አለበት በያስባለው ምክንያቱም ሁሉም ነገር ጊቨን ስላልሆነ ማለት ነው ስለዚህ ከዛ በመነሳት ፕላስ ደግሞ ከምንም በላይ አንድ ማምንበት ነገር ሁላችንም አንድ ባክግራውንድ አለን ስንመጣ ማን እንደረዳን አናቀም ማን ከፍሎ እንዳስተማረን አናቀም ስፔሻሊ የህዝብ ትምህርት ቤት እንደዚህ ስንማር ወይም የመንግስት ትምህርት ቤት ስንማር የመንግስት ዩኒቨርሲቲዎች ስንማር ብዙ ጊዜ የሆነ ኮሚዩኒቲ አዋቶ ገበሬው ምኑ ማርጓ አይደለም የሚከፍልልን ስለዚህ የሆነ ግዴታ አለብን ሁላችንም የማናባት እንዳስተማረን አናቅም እዚህ ጋር የመጡትም ልጆች ማን እንደሆኑ አናውቅም ስለዚህ ያ መደጋገፍ ግዴታ ነው የሆነ ቦታ በተለይ የሆነ ቦታ ከደረስን በኋላ ስለዚህ ያንን ሐሳብ ለብራንድ ኮላቦሬተሮቹ አቀረብኩኝ እና ጥሩ ተቀባይነት አገኘ ከዛ ትንሽ ጊዜ ወሰደ ቦታው ፕሌስ ለመስጠት ያንን ነገር ፕሌስ ለማድረግ እንከረጅም ድካም በኋላ አሁን አሪፍ ሆኖ እንታየው አይነት ፕሮግራም ሆነ ማለት ነው። ዝግጅቱ በአጠቃላይ ምን ይመስል ነበር? ነጠበቃችሁ ታገኛችሁ? በጣም ቆንጆ ኦቨርዌልሚንግ ምክንያቱም ብዙ ሰው እንደሚመዘገብና አቅም መጀመሪያም ግን ካወጣ ነው በጣም ጥቂት ደቂቃዎች ውስጥ ነው 7-8 ደቂቃ በኋላ ሞላ ዘ ሆል የነበረ ነምበር በሙሉ ማለት ነው። ቦታዎቹ ስለዚህ እስከምንዘጋው ድረስ ወደ 1400 አካባቢ ሰው ተመዝግቧል ምን ይችላል ደግሞ የነበረው ሲቱም ይፈቅድልን የነበረው 150 ነው ምክንያቱም ሲኒማ ቤት ነው መሆን ያለበት ሲኒማ ቤት ወንበሮች ሳውንድ ሲስተም ጥሩ ሳውንድ ሲስተም ስለሚያስፈልገን በትምርቱ አንጻር ከመስጠው ትምርት አንጻር ማለት ነው ስለዚህ ከ1100 በላይ ተማሪዎች ነበርን ስለዚህ ያደረግነው ምንድነው ከ11 ተማሪ አንድ ተማሪ መቀበል መቻል እንደዛ ነው ያደረግነው ክራይቴሪያም ስናወጣ በደንብ አርገን ፎርሙላይ ሲሞሉ ከዚህ በፊት የሰሩትን ነገር እንዲልኩልን ሶሻል ሚዲያ አክቲቪቲያቸው እንዲልኩልን አድርገናል እንደ ክራይቴሪያ እንዲመቸን ከዛ ደግሞ አልፈን ፓሽናቸውን የሚያሳዩበት ጥያቄዎቻቸውን የሚሰጡበትና በጣም ኢንትረስቲንግ ነው አንዳንድ ሰው 60 ምናምን ጥያቄ ጠየቀ ሰው አለ ምን መጠየቅ ትፈልጋለህ ሲባሉ ማለት ነው አንድ ሰው 50 ምናምን እየጠየቁ አሉ እንደዚህ እና በጣም ኢንትረስቲንግ የሆነ ጀነሬሽን ነው በጣም ብዙ ጋይደንስ ካለ መቀበልም ይችላል ብዙ ሰው አለና ስለዚህ እነዚህን ኢንትረስቲንግ የሆኑትን ሰዎች በደንብ ሰሌክት አድርገን ከዛ እነዛን ጥያቄዎች ደግሞ በየሴግመንቱ በጣም ፕሮፌሽናል የሆኑ ሰዎች ሰተናቸው እነሱ ስኩዊዝ ያደረጉ እነዛን ጥያቄዎች እንዲያቀርቡላቸው ከዛ ደግሞ በየመሃሉ እነሱ ማይክ ይዘው ደግሞ እንዲጠይቁ ፐርሰናሊ የሚፈልጉትን ነገር አድርገን ያዘጋጀነው እዚህ ማስተር ክላስ ላይ የተሳተፉት ወጣቶች ምን ይዘው እንደሄዱ ነው ዋና አላማው ሶ የሆነ ፓኬጅ ለመስጠት ነው የሞከርነው የመጀመሪያው ፓኬጅ ማንኛውም ሰው የትኛውም ፊልድ ውስጥ ያለው የሚያስፈልገው ነገር ነው which is self development ያስፈልገዋል አንድ ሁለተኛ ማይንድሴቱ ጥሩ መሆን አለበት ኢሞሽናል ስቴቢሊቲ ያስፈልገዋል ኢሞሽናቸው እንዴት ነው በተለይ ያንግ ስትሆኚ ብዙ ጊዜ ኢሞሽንን ከመቆጣጠር አንጻር ኢሞሽናል ኢንተለጀንስ የሚባለው ነገር ማለት ነው እሱ ነገር ያስፈልጋል ስለዚህ በሱ አንድ አርቲስት ወይም ማንኛውም ስራ ውስጥ ያለ ሰው ምን ማድረግ አለበት ምን ያህል ማይንድሴቱ ላይ እንዴት መስራት አለበት የሚለውን ከጥያቄዎቻቸውም ጋር አንድ ላይ አድርገን የመጀመሪያውን ሴግመንት የሰኞ ጧቱ እሱ ነው 6 ሴግመንት ነው ያለው የሰኞ ከሰዓቱ ደግሞ ሶንግ ራይቲንግ ነው ሙዚቃ አጻጻፍ ካራክተር እንዴት ቢልድ ይደረጋል ገጸ ባህሪ እንዴት ይገነባል ሙዚቃ ከምን ጀምሮ በሄት ይሄዳል እንደ ኢንስትሩመንቴሽንም እንደ አሬንጅመንትም እንዲሁም እንደ ግጥም እና እንደ ዜማ እነዚህን በአራቱ መንገድ እንዴት አድርጎ ስቶሪን ወይም አንድን ታሪክ ከአንድ ቦታ ወስዶ ወደ አንድ ይወስዳል ገጸ ባህሪ እንዴት መጫወት ይችላል ገጸባሪ ሲጫወቱም ካራክተር ቢልድ ሲያረጉም እነማን ናቸው እኛ ሀገር በጣም ትልልቅ አርቲስቶች ከነሱ ውስጥም ኤግዛምፕል እየወሰድን እንደዚህ ለመስጠት እና ሶንግ ራይቲንግ በደንብ ቢልድ ለማድረግ ሞከርን እንደሚያረጉ ለማሳየት ሞከርን
ከዛ የዛሬ ጠዋቱ ደግሞ የሁለተኛው የማክሲንግ ጠዋቱ ሴሽን ፕሮዳክሽን ነው የሚጀምረው አሁን ትላንትና ጻጻፋ አይተዋል ዛሬ ደግሞ እንዴት ነው ፕሮዲዩስ የሚያደርጉት ከሪኮርዲንግ ጀምሮ በምን አይነት መልኩ ፕሮዲዩስ አድርገው መስራት ይችላሉ ስለዚህ አሬንጅመንት ሙዚክ ፕሮዳክሽን ኢን ጀነራል የሚፈልጉትን ሙዚቃ ትላንትና እንዲመርጡ አድርገናል ስለዚህ ካሊን ካታሎግ ውስጥ የሚፈልጉትን ማየት የሚፈልጉትን ፕሮዳክሽኖች መረጡ ከዛ ውስጥ የተመረጡትን ፕሮጀክቶች ስክሪን ላይ አውጥቼ የሚፈልጉትን ነገር እያዩ እንዴት እንደሰራሁት ምን አይነት ሪትም እንደተጠቀምኩ ወይም ምን አይነት ፕለጊኖች እንደተጠቀምኩ ሶፍትዌር ከሶፍትዌር አንግል ከቴክኒክ አንግል የሚያዩትን የሚፈልጉትን እየጠየቁ እንዲያዩ ከዛ ጀርባ ያለውን ኢንስፓይሬሽን እንዲያውቁ ምን ለማስቀመጥ እንደሞከርኩኝ እንደዚህ እያደረግን ዛሬም ከሰዓት ደግሞ ያንን ነው የደገምነው ማለት ነው ሁለተኛው ሴሽን በሌላ ሙዚቃ ከዛ ዛሬ ሌላ ፐርፎርማንስ ምን እንደሆነ ስቴጅ ፐርፎርማንስ ስቴጅ ፐርሶና እንዴት እንደሚገነባ ከባንድ ጋር ሲሰሩ ደግሞ እንዴት ነው ከሌላ ሙዚቀኛ ጋር ሪሌሽንሺፕ እንዴት እንደሚቢልድ እንደሚያደርጉ እነዚህ ነገሮች ደግሞ በደንብ አድርገን ያያሉ የክለብ ፐርፎርማንስ ምንድነው የስቴጅ ፐርፎርማንስ ምንድነው እንደ ዲጄም እንደ ድምጻዊም እንደ ፕሮዲውሰርም ምንድነው ፐርፎርማንስ ኢን ጀነራል የሚባለው እዚህ በፊት መቅረብ ማለት ነው ከዛ ነገ ደግሞ ከዛሬው የቀጠለው ሚክሲንግ እና ማስተሪንግ ክላሶች አሉ which is engineering ነው እሱ የሳውንድ ኢንጂነሪንግ በኢንዱስትሪ ስታንዳርድ በአለም አቀፍ ደረጃ ምን ቢያደርጉ የተሻለ ቦታ ይኖረዋል የሚሰሩት ሳውንድ ኳሊቲ የሚባለው ነገር እንዴት ይመጣል እነዚህ ነገሮች ማስተሪንግ ምንድነው እነዚህ ነገሮች ከሰዓት ደግሞ አሁን እዚህ ጋር ከደረሱ በኋላ አጻጻፍ አይተዋል ራሳቸው እንዴት ቢልድ እንደሚያደርጉ አይተዋል ከዛ ሙዚቃ እንዴት እንደሚጻፍ እንደሚደረስ አይተዋል ፕሮዳክሽን አይተዋል ፐርፎርማንስ አይተዋል አሁን ከዚህ በኋላ የሚያዩት ምንድነው እንዴት አድርገው ነው ራሳቸው መሸጥ የሚችሉት ፕሮዳክቻቸው መሸጥ የሚችሉት እንዴት ነው ራሳቸው ፕሮቴክት ማድረግ የሚችሉት ለምሳሌ ብዙ አርቲስቶች ከተለያዩ ካምፓኒዎች ጋር ዲል ሲያደርጉ ወይም ካሳታሚዎች ጋር ሲዋዋሉ አንዳንድ ጊዜ መስጠት ያለባቸው መብቶች መስጠት የሌለባቸው መብቶች ገጣሚያን ሙዚቀኞች እነዚህ ነገሮች እንዲያዩ እኔም ካለኝ ኤክስፒሪየንስ ከዩኒቨርሳል ጋርም ሳይንስ አደረግ ወይም ከተለያዩ ድርጅቶች ጋር ሳይንስ አደረግ በምን አይነት መልኩ ነው መተጠብቂው ነገር ፕሮቴክት የምታደርጊው ራስሽ እነዚህ ነገሮች ለማሳየት ሮያልቲ ምንድነው በሙዚቃ ውስጥ ከያኒ ምንድነው መከፈል ያለበት ገጣሚው እንዴት ነው የሚሄደው እነዚህ ነገሮች ኖሌጅ ጀነራል ኖሌጅ እንዲኖራቸው እነዛን ነገር ቢያንስ በደንብ የሚያነቡበትን መድረክ መክፈት መቻል ከዛ በኋላ ስፖንሰርሺፕ እንዴት ነው የሚያገኙት ከብራንድ ጋር እንዴት ነው ኮላቦሬት የሚያደርጉት ደግሞ በዚህኛው በኢንዱስትሪው ሳይድ ደግሞ ከሌላ ኢንዱስትሪ ጋር እንዴት አድርገው አብሮ መስራት ይችላሉ ማኔጅመንት ከማኔጅመንት ምን መጠበቃልባቸው ማኔጀር ማለት ምን ማለት ነው የትኛው ፓርት ነው ማኔጅመንት የሚያስፈልገው እነዚህ ነገሮች ለማሳየት እንሞክራለን that will be the end ማለት ነው ቶፒኩን ወይም ደግሞ ርዕሶቹን ስትመርጡ ከምን አንጻር ነው so አንደኛ ነገር ብዙ ነገር ልንዘረዝር እንችላለን because በጣም ትልቅ ዓለም ስለሆነ ግን በጣም ኢምፖርታንት ናቸው በተለይ ደግሞ በእኛ አገር ኢንዱስትሪ ውስጥ ይጎላሉ የማስባቸው ነገሮች ነው ለመምረጥ የሞከርኩት ማለት ነው ከመጀመሪያ እስከ መጨረሻና ትንሽ አትኩሮት ኖሮ ሰው በተለይ በያንግ እድሜ ላይ ያለ ልጅ እንዴት አርጎ ማየት አለበት ማለት አንድ ሁለተኛ ደግሞ ሙዚቃ ውስጥ ሲገቡ ምን ማወቅ አለባቸው የሚል ሐሳብ ነበር ቴብል ላይ ምክንያቱም ሙዚቃ ውስጥ ከመግባት ወይም ገጣሚ ይሄ የሙዚቃ ኢንዱስትሪ ውስጥ ከመግባት በፊት ምን አይነት ኖሌጅ ሊኖራቸው ይገባል እንደ ጀነራል ኖሌጅ የሚቀስሙት ነገር ምን አለ አውቀው ከገቡ ጥሩ አካሄዶች ሊሄዱ ይችላሉ ስለዚህ በጣም ልጆቹም ያመጧቸው ጥያቄዎች በጣም ኢንትረስቲንግ ነው በተለይ ደግሞ እንደ ሰርቬይ ራሱ ቢሰራ ይሄ ትውልድ ምን ይፈልጋል ሚለውን በደንብ ምን ያስጨንቀዋል ምን ይወዳል ከቤተሰቦቹ ጋር ያለው ሪሌሽንሺፕ ምንድነው ይሄም ፕሮግራም ወደ ቤቶች ሲሄድ ወላጆች ሙዚቃን ወይም ሙዚቃን ፕሮፌሽን እንደሆነ እንደ ፕሮፌሽናልነቱ እንዲያዩት አርትን የሚገነዘቡበትን መንገድ ለማስፋትም በጣም ይጠቅመናል ብለን አስበናልና ብዙ ነው የደከምንበት ሴሌክሽኖቻችንም ላይ በጣም ተጨንቀንበታል and በጣም ሰክሰስፉሊ ነው ይሄድ ያለ ነው እነዚህ ለማናገር በጣም ከተጠበቁት በጣም በላይ በጣም በብዙ ርቀት ነው የልጆቹ ኢንትረስት በጣም ደስ የሚለው ማስተር ክላሱ ከዚህ በኋላ ቀጣይነቱ እንዴት ነው ማስተር ክላሱ መከተል ያለበት ግዴታ መከተል ያለበት ደግሞ በሙዚቃን ብቻ ሳይሆን በተለያዩ ነገሮች ውስጥ ሙያተኞች ኢንስፓየር ማድረግ ያለባቸውን ሰዎች የሚያገኙበት መድረክ ሊፈጠር ይገባል እኛንም ይሄንን መከተል አይቀርም እንዲሁም ደግሞ የተለያዩ ሙዚቀኞችንም የበለጠ ኢንቫይት ማድረግ ፈልጋለሁ ምክንያቱም ብዙ ሙዚቀኛ ከኔ ውጪ ብዙ ፋን አለው ለሌሎች ሙዚቀኞች ደግሞ ትልልቅ ቦታ አለው ስለዚህ እነዛን ሰዎች ኢንቫይት አድርገን መተው የራሳቸው ማስተር ክላስ የሚሰጡበት መንገድ በደንብ እናመቻቻለን ማለት ነው አሁንም እዚህ ስቴጅ ላይ መቅደላን በማይንድሴት በሶንግ ራይቲንግ ዳዊት ተስፋዬን
زاری به پرفورمنس دمو هنوک ماری استیج اندی کار را گنال نگم دگمو دزی کتلایو کمپانیو چندیوم برند سپانسر آچند دگمو سل مارکتینگ استیج میگارون سو چندام تعلم آت سو این نگر ماسکتل گدی ثانو مهونوای کردم کندگانی تلایو دمو کلیل کتام مشلی موسد تلایو کلیل کتام مشلی آلو یانگو تاتو چندیوم دمو اندسترویش آلو سو وچ اندی ساتا فومار رگ دمو لیلا واسا باچنو مات همسک کنال Thank you. ايه البروجرام ده اللي بمدني سماش نورمالي روفنان فولو سلام ماركاو سبيج لينو بوست يدارن ماستوكن ايوت جن بيرسونالي ياو ماستر كلاس سلونا ياو اندزي يدلو اندزي يكل يسطر بيال اسكمنا جن ويب سايتون سايو اوكي لكاس ايفريبادي تشانس علونا بتام دسي لاند زامون اندا مجمرا اكز اكسبيرينسز مني مستل باتقالاي اندي تاغيكنش اونستلي بتام دسي ميلو مالت تكريت اند ديزاين ات بلاتفورم لهولوم سو እንደዚ ከዚህ በኋላ መታየት ስለማይቀር ለሌላ ሰዎችም እኛ እንደዚህ ነገር መሳተፋችን አይ ቲንክ ትልቅ ነገር ነው because inspire ያደርጋል plus ደሞ like ከምትሰሪው ነገር more ይጨምርሻል ብዬ ነው ማስበው እስካው ምን ምን ነገሮችን አገኘሽ ከዚህ ማስተር ክላስ አይ ቲንክ normally ግጥም ስለምጽፍ song writing ላይ ያወራቸው ነገሮች አይ ቲንክ በጣም ይሄ personal life ሽን እና ይሃንዳን ልጽፍ ያንዳንድ ነገር ኦኬ because she depressed me you know knowledge aina negat mitbaybetallena and ande from a third person perspective negoroch mezaf like you know characterochin iyayesh like okay you're the one telling the story or the more being honest with your feelings and ande like you know negat mezaf fellegesh gin you know perfect mon allebet bilesh kawabar qalatoch minam sire kawabar qalatoch tamawtalla yegdeta hullim indezayn tilik qalatoch mitteqem yellebachu negoroch lemasamben like be honest with yourself like le bachu mindinaw negrachu so I think that's really important to be honest thank you fasana stalkani papawi wabalallo muzikanya akanabari na gezmtsafi ne yihinen master class bemin samtan yemta yaw rofnanin hullum social media och katatelawallo as an inspiration salone yaw be instagram post na berache metot indita genyaw batakalai one of the biggest thing that I doubt nagar yemilayen buzu nagar adell zik hallowna tinu labza min tetekemo kemam and aynet no liyunetu asasabu no inji skillu abzañaw nagar temasasay no special yallow nagar yallow hasab lay no inji abzañaw process similar ndone ni teredot exact እንደዚህ አይነት ኢቨንት መዘጋጀታቸው ለአርቱ ኢንዱስትሪ ምን አይነት አስተዋጽኦ አለው ብለህ ታስባለህ? ኦፍ ኮርስ ሮፍናን ማለት ከሙዚቃው አጠገብ ይሄ ሙዚቃን ፕሮሞት ማድረግ ሙዚቃን መሸጥ የሚለውን ሐሳብ በትልቁ አምጥቶ ደሞ ሰክሰስፉል ጋዩን ያለ ነውና ያደገም ይሄድ ያለ ነገር ነውና ዴፊኒትሊ ከዛ አንጻር ምን ማረው ብዙ ነገር ይኖራል as an industry as an individual myself ማለት ነው እና ዝም ብዙ መማር የሚፈልጉ ሰዎች አሉ። እና ሙዚቃውን መቀየር ኢንዱስትሪውን መቀየር የሚችሉ ሰዎች እና ይሄ ማበረታታቱ እኛም ደግሞ ወደፊት እንደ አይነት ነገር ማዘጋጅታችን አይቀርም። ከዚህ ማስተር ክላስ ምን አይነት ነገር ይዛወጣ? እስካሁን የተማርኩት ነገር ራሳችን መፈለግ ያለብን ነገሮች አሉ። እንደው ዘዴ አብዛኛው ሰልፍ ኢምፕሩቭመንት ፐርሰናል ነው። እዚህ አስተማሩን ነገሮች ጋራ ሼር ያረጋግነም ጋይድ ነው ሊያረጋግም ይችላል there are things we have to find out in our direction ሰጥቶ ነው ለዛ ነው thank you አመሰግናለሁ ራሽና ስታውቂልኝ ሆሳና አብቴ ይባላል ብራ ማኔጀር ነኝ እሺ የማስተር ክላስ ሐሳቡ እንዴት መጣ እስቲ ከሱን ጀምር የማስተር ክላስ ሐሳቡ ቆይቷል ሐሳቡን ከሮፍናን ጋር ካሰብ ነው ሁሌ ሱም የሚለው ከሱ በጣም መማር የሚፈልጉ ብዙ ወጣቶች አሉ ኢትዮጵያ ውስጥ በጣም ብዙ ተሰጥኦ ያላቸው አርቲስቶች አቀናባሪዎች ብዙ ፖቴንሻል ያላቸው ልጆች አሉ ግን ትክክለኛ የሆነ ኮቺንግ ሜንቶርሺፕ ወይም መምህር ሆኖ የሚያሳያቸው የለም ማለት ነውና ይሄንን ኦፖርቹኒቲ መፍጠር አይፈልግ ነው ለነሱ ነው በተለይ መተው ከሱ መማር የሚችሉት ነገር ከሱ ጋር የሚያመሳስላቸው ወይም እሱ የተሻለ ያደረጋቸው ነገሮች እነሱ ሊተገብሩት አሪፍ የሆኑት ነገሮች እንዲማሩ የፈጠር ነው ኦፖርቹኒቲ ነው ብዙ ጊዜ ፈጅቷል ግን ከብዙ ዝግጅት በኋላ ያው ለዛሬ በቅተናል ማለት ነው
በአጠቃላይ ፕሮግራሙን እንዴት አገኘሽ እንደተጠበቃችሁት ነበር? በጣም ከተጠበቁት በላይ ነው እነት ለመናገር ይሆነው ብዙ አፕሊካንቶች ነበሩ አፕላይ ካደረጉት ወይም ስማቸውን እጩ ካደረጉ ሰዎች ውስጥ በጣም መርጠን ብዙ ቀናት ፈጅቶ ያየነው ነው ግን ብዙ ሰው ፍላጎቱ ነበረው ያው አፕሎድም ካደረገን ፖስት ካደረገን በኋላ በአጭር ጊዜ ውስጥ ነበር ቦታውም የሞላው ይሄ ለኛ በጣም ትልቅ የሚያበረታታ ነገር ነው ስለዚህ አሁንም እዚህ ስንመጣ ሰው ተሳትፎ የሚጠይቀው ጥያቄ በጣም ኢንትረስት እንዳላቸው ፍላጎት እንዳላቸው ለመማር ለማደግ እንደሚፈልጉ ነው የሚያሳየው ስለዚህ በጣም ደስ ይለኛል በጣም ያኮራናል ማለት ነው እንደነዚህ አይነት ኦፖርቹኒቲዎችን ማንጸጋጀት ሮፍናን እንዴት መረጣችሁት ሮፍናን ኢትዮጵያ በእውነት ብዙ ፖቴንሻል ያላቸው አርቲስቶች እና ታለንቶች ያለባት አገር ናት ከነሱ ውስጥ ሮፍናን በዚህ ሰዓት በእኛ ትውልድ ትልቅ ቦታ የሚይዝ ነው በያስባለሁኝ ከዲሲፕሊን ጀምሮ ከሚሰራቸው ስራዎች ከሚያገኛቸው ኦፖርቹኒቲዎች ካለም አቀፍ አርቲስቶችና ሬከርድ ስቱዲዮዎች ጋርም ያለው ኦፖርቹኒቲ በጣም ትልቅ ነው ይሄ ደግሞ ለብዙ ሰው ምሳሌ ይሆናል በያስባለሁ ሙዚቃ ውስጥ ላሉ ወጣቶች ብቻ ሳይሆን ማንኛውም መለወጥ በበረታታት ለሚፈልግ ወጣት ጥሩ አርአያ ይሆናል በያስባለሁኝ ለዛም ነው ሮፍናንን አፕሮች ያደረግነው በተጨማሪም ደግሞ የኢትዮጵያን ባህል በሙዚቃ ደረጃ ብዙ ለመለወጥ የሚሞክር ወጣት ነው ኮንቴምፖራሪ ኢትዮጵያን ሙዚካን ወደሚቀጥለው ደረጃ ለማድረስ የሚሞክር ወጣት ስለሆነ እሱ ማበረታታት ያው እንደ አንድ ኮርፖሬት ካምፓኒ ግዴታችንና በጣም ፍላጎታችንም ስለሆነ እሱ መርጠናል ማለት ነው የማስተር ክላሱ ዋን አላማ ምንድነው ወጣቶቹ ምን ይዘው እንዲወጡ ነው አላማችሁ ትልቁ ጎል ብለን የምናስበው በሮፍናን ላይ ራሳቸውን እንዲያዩ ነው እነተ ለመናገር ያላቸው ተስጦ ዛሬ ላይ ብዙ ነገር ሊያለፋቸው ይችላል ብዙ መሰናክሎችን ሊያልፉ ይችላሉ ግን ሮፍናንም ዛሬ ላይ የደረሰበት ደረጃ ያው ቀላል አይደለም ብዙ ጊዜ ፈጅቶ ብዙ ነገሮችን አልፎ ነውና ጥሩ ነገሮች ላይ ጊዜ እንደሚፈጁ በተጨማሪም ደግሞ በራሳቸው መተማመንን ራሳቸውን ብራንድ የማድረግ ማርኬት የማድረግ እነዛን ስኪሎችን ካዳበሩ ትልቅ ደረጃ ላይ እንደሚደርሱ ያው ተስፋ ለመስጠት እንዲሁም ኢንካሬጅ ለማድረግ ነው ዋናው አላማው ይሄንንም ተምረው እንዲወጡ ነው ምን ፈልገው ወደፊት ብዙ ሮፍናኖች ከዚህ ፕሮግራም ላይ ይወጣሉ ብለን እናምናለን ቀጣይነት ምን ይመስላል ሁሉ ነገር ያው ከተሳካ ወደ ተለያዩ ክልል ከተሞች መውሰድ እንፈልጋለን ብዙ ወጣቶች አዲስ አበባ ውስጥ ብቻ ሳይሆን ሌሎችም ከተሞች ላይ ለዚህ አጋጣሚ በጣም ፍላጎት እንዳላቸው እንረዳለን ስለዚህ ያው ፕላን እናደርጋለን ማለት ነው ሮፍናንን ይዘን ወደ ተለያዩ ክልል ከተሞች መውሰድ ተለቅ ባለም ኦፖርቹኒቲ ብዙ ሰዎችን እንዲሳተፉ ለማድረግ ነው ሐሳባችን ቴንክ ዩ አመሰግናለሁ ራሽን አስተውቂልኝ እሺ ሳምራይት ከተሆነ በኋላ ከሜላይቨንስ የሮፍና ማስተር ክላስ አዘጋጅሽ ነኝ እሺ ስለ ማስተር ክላሱ እናውራና ምን አይነት አላማ ይዛችሁ ነው የመጣችሁት ኦኬ አሁን ላይ ሮፍናን ትልቅ አርቲስት ነውና ለብዙዎች አርአያ የሚሆንና እሱ የመጣበትን ያለፈበትን ደግሞ ብዙ ወጣቶች ከሱ መማር ይፈልጋሉ እሱ ደግሞ አሁን ላይ ብዙ ወጣቶችን ኢንስፓየር ያደረገ ያለ አርቲስት ስለሆነ እኔ የመጣውበትን መንገድ ለሌሎች ወጣቶች ላሳየና ላስተምር በሚለው ሐሳብ ይዘን ተነስተን አሁን ላይ ደግሞ አንድ አርቲስት ደግሞ ያለፈበትን መንገድ የሚጠቀማቸውን ቴክኒኮች ያንዳንዱን ነገር እስካሁን ድረስ ቁጭ ብሎ የማስተር ክላስ ተዘጋጅቶ ተላልፎ አይታወቅምና እኔ የመጣውበትን መንገድ ከኔ ያለፈ መድረስ ይችላል ወጣቱ በሚል ሐሳብ ተነስተን እኛ ደግሞ እንዳዘጋጅ ደግሞ እዚህ በተለይ መሰታተፋችን በጣም ደስተኛ ነን ብዙ ከወጣቶች ጋር ሰርተናል ስለዚህ ያንን በማሰብ ከሮፍናንና ከተለያዩ ፓርትነሮች ጋር አብረን ሆነን ይሄንን ፕሮግራም አዘጋጅተናል ማለት ነው እሺ ማስተር ክላሱ ላይ የተሳተፉት ወጣቶች እንዴት ነው የመጡት ሶ ዌብሳይት አዘጋጅተን ነበር ሬጅስተር የሚያደርጉበት ፎርም እሱን ፎርም በተለያዩ ሚዲያ ሶሻል ሚዲያዎች ላይ በእኛም ሶሻል ሚዲያና በሮፍና ሶሻል ሚዲያም ላይ አስተላልፈን ፎርም እንዲሞሉ ነው ያደረግነው ቤዚክ ኢንፎርሜሽን ተጨማሪ የራሳቸውን ፖርትፎሊዮ ፓሽናቸውን እንዲያስገቡ አደረግንና ቤዝድ ኦን ዴር ፖርትፎሊዮና ፓሽናቸውን በምን ያህል ፓሽኔት ናቸው ይሄን ክላስ ለመውሰድ የሚለውን አይተን ምክንያቱም ያለን ሲት ሊሚትድ ስለነበረ በ10 ደቂቃ ውስጥ ኦልሞስት ሲቱ አልቆ ነበርና ወደ 1000 100
ሰው ተመዝግቦ ነበር እሱን እያንዳንዱን ፊልተራውት አድርገን ፖርትፎሊዮአቸውን አይተን ፓሽናቸውን አይተን እንደገና ያስቀመጡት ጥያቄዎች አሉ እያንዳንዱ አፕላይ ያደረጉት አፕሊካንትስ እሱንም ምን ያህል ዴዲኬትድ ናቸው የሚለውን አይተን ስቴፕ ባይ ስቴፕ አይተን 150ዎቹን መርጠናል ማለት ነው። ቀጣይ ነው እሱ ምን ይመስላል? አሁን ያየነው ምዝገባ ወደ 1100 ሰው እንደተመዘገበ አይተናልና በጣም ሊሚትድ ስፓስ ነው ያለውና ብዙ ሰው ጋር አዳርሰናል የሚለውንም አናስብም። ሲቀጥል ደግሞ ክፍለ ሀገር ላይም ብዙ ከሩቅ ሀገር ላይ መጣ ነው እናምን ይያሉ ስለሆነ ይሄንን ነገር ለመቀጠል እናስባለን ስለያየ ክፍለ ሀገሮች ላይ ማለት ነው። ቴንክ ዩ እንግዲህ ተመልካቾች የዛሬ ስታክ ታይም ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። ቻው።